ምን ተፈጠለ? ዳይመንድ አረከው እንዴ? ዳይመንዱንስ ቢሆን ለአንደኛ አመት አድቨርሰሪ መስጠት ይቀራል? የዘንድሮ ሴት ገና ሂውማን ሄር ጨመራል ጨመረ ብለው መከራቸውን ይበላሉ። አንተ እሺማ ማለት አይቀርም። አንተ እኮ ስለማታውቀው 3 አመት ሙሉ ምን አይነት ፍቅር እንደነበረ። ቆይ አንተ እንደው ትዳር የሚለውን ነገር ስትጠራ ትንሽ እንደው አይቀፍም? ሰውነት አይሸማቀቅም? አንተ እንዴት በምታስጠናው ገንዘብ ትዳር ለመያዝ ታስባለህ? እኔ እናንተ ትዳር መመስረት አንችል። እንኳን ትዳር መመስረት ትዳር ብለን በሙሉ አፍ ለመጥራት አንችል። ትህ ብለን ነው የምናውቀው። አይ ነጌ፣ አታውቅም እኮ አንተ አታውቅም። ፍቅር ካለ እኮ ቀላሉንም ከባድንም እኮ ማሸነፍ እንችላለን። ምንድን ነው የምታሸንፈው? አንተ 3 አመት ሙሉ ምን አድርገህላት ታውቃል? ከእግዚአብሔር ሰላምታ ውጪ ምንም። ታዲያ ይህን ፍቅር አይታ ንጹህ ፍቅር ለሰጠችን ሴት ማግባት የለብኝም? እኔ ግን ይሁን ሳባ ከሄድ ወይተሩ ጋር ከግርማ ሞገስ ጋር የሆነ የፍቅር ግንኙነት ጀመረ። በእናት በእናት አንተ አይታይህም? ፍቅር ይዘዋል። ፍቅር የያዘው ሰው እኮ አያይ። ከግርማ ሞገስ ጋር ምንም አይነት ግንኙነት የላቸው። ከጓደኝነት ውጭ ምንም ነገር የላቸውም። አውቃለሁ አንተ እንደማትወዳት፣ ግን በእናት ቢያንስ በዚች በደስታ ቀን እንኳን ከጎን ይሁን። እሺ ምን አድርገህ ታውቃል? አንተ ደጃፉ አድርገህ ታውቃል? ይህም ደጃፍ አታውቅማ። ይሁን ደጃፍ የሚባል ከወገብ በታችና ከአንገት በላይ ደጃፍ የሚባል ነገር አለ። እሱን ነክተህ አታውቅ። ስማ፣ ከትዳር በፊት ያለ ግንኙነት ጥሩ አይደለም ስላለች ሀሳቧን ደግፍኳት። ተው እባክህ፣ በስነ ተዋልዶ ዙሪያ ነው የምታጠናልኝ? እንዴት አንተ ነ አላቅም። ማታ ማታ ምን እንደምታደርግ ነ አላቅም። ግድግዳውን አብስትራክት ያደረጉትን ያህል ምን ናት? ዝም በል። ይቅርታ፣ ቤቱን በጠበጥ ነው። ችግር የለም። እቲቲቲቲቲ እችኛው በጣም ነው የምታምረው። ሄድ እባክህ። እቺ መዝኝል አለበዛውም እንዴ? 4 ግራም ነው 120 ብር። 100 4 ግራም 120 ብር። ምን ታየኛለህ? 120 ብር 3 እናርገው እንዴ? ለምን 3 ብቻ? 150 ኪሎ እናርገውና በማዳበሪያ ይዘን ይብ እንጂ በኋላ ላይ ግርማ ሞገስ 10 ግራም ያረገው አመታል። አንተ እንካ በጥሬውን ልኝ ትላለች። እንካ እንስዷለን ነው ታክሊል። ኦኬ እሺ። አገርም ሁሉ ምናዋጣው ከማ ጋራ? ከአንተ ጋር ነዋ። ምንድን ነኝ እኔ? አንተ እኮ አንደኛ ሚዜ ነህ። አታውቅም እንዴ? ከአሁን ጀምሮ ልትንከባከበኝ ይገባል። ከእነት ይብ ይኸው። እሺ የት ልትሰጣት? ማታ ነዋ፣ እዛው ካፌ ሂጅ። አየሁ አይደል? በስማ የጻፍኩትን ላምብ ለማለኔ። አዎ አንቺ ምን ያስፈልገዋለሁ? ማንበብ መንበርከ ደግሞ ለዘንድሮ ትዳር ላገባሽ እፈልጋለሁ ትላለች። እሺ ካለች እሺ፣ እምቢ ካለች ደግሞ ከኪስ ላቅ ታረግናት ዋሌትን ውስጡን ስታሳያት እሺ ትላለች። ወይ ፍቅርዬ ነገድዬ፣ ለእናንተ ነው እንዴ? ምን ነው ጠፋችሁ? አይ ወይዘሮ መምናሹ፣ ያው ብሩ ሲጠፋ አብረን ጠፋ። ወይ በሞትኩት የእናንተ ገንዘብ የት ይሄድብኝ? በሉ ብሉ፣ መጣሁ። ስራ ቢጤ ስላለችብኝ ነው መጣሁ። ይጭ የዘንድሮ ካር ደግሞ እንዲህ ነው ቶሎ የሚያልቀው? በእናት ነጊ፣ 5 ሙላለኝ። እደውላት ነው ናፈቀችኝ። አለ እኔ ፍቅር፣ አይ ነው ስራ ላይ እንዳለሽማ ይገባኛል፣ ግን በቃ ናፈቅሽኝ። እሺ በቃ እዛው መጥቼ ፒክ አረግሻለሁ። እሺ እሺ፣ ፒክ አረግሻለሁ። ቤርገን ደግሞ ፒክ የምታረጋት ሰው ባለው ነው የሚሻለው። አለ እንዴ? ወይ ባለው ብሉ፣ እየበላችሁ እየጠጣችሁ። ወይዘሮ መመነሻ እንደው ይኸው ይሄ ሽሮ ስበላ 5 አመት ሞላኝ። ከምላሴ ይሁን ወይ ከሽሮ ይሁን አንድ ቀን እንኳን አሙ ማይለው። ባሉ ብሉ እና ይሄ አይ አንተ ደግ ወሬታ። እሺ ምን ላርግ? ስማ፣ ከትላንቷ ልጅ ጋር ዋጋ ተስማማችሁ እንዴ? እንዴ ወዲያው ነው እንዴ የምንስማማው? 3.43 ዲግሪ ላጣረኩና ለአባትየው 700 ብር ይከፍላሉ። አስጠናለታለሁ ስላቸው ልጄ እንዳንተ ጎበዝ ትሆንልኝ እንጂ 1000 ብር ከፍላለሁ አሉ። ተስማምቼ 2 ሰዓት አስጠንቻት ከቻልኳ ወደ ሽሮዬ
አንተ ግን ፎርጅድ እንደሆነ ያውቅ ማስረጃ እንዴት ትደፈራለህ? ያው ነው አንተ ከተመረክ 3 አመት ሆነ አይደል? ዲግሪን ሳጥን ውስጥ አስቀምጣ ስራ ካላገኘበት ያው ፎርጅድ በለው። እኔማ ባለኝ ልጅ ላይ ሁለት ልጆች ቢጨምርልኝ ከዛ ትዳሬን ይውል እንኳን ሁለት ልጅ የአንድ ትምህርት ቤት ተማሪ ልጆችን በሙሉ አስጠና ተብሎ ቢሰጥ በዘንድሮ ኑሮ ውድነት ትዳር መመስረት አይቻልም። ዝም ብለህ የማይናገረውን ሽሮ ዋጥ እንዴ! There may be a few surprises in store. Argo, a film about the 1979 Iranian hostage crisis, has unexpectedly scored a double success at the Golden Globes, beating firm favorites like The Sabine Hilfiger. Geniot. Yeso lij lib bedeqa ke 80 skemato aymetal. Ini demo anchin ka fikr kis jemru. Yew 400 dersal. Lekka wodo arlem zefany. ደስ የሚል ስቃይ ብሎ ይዘፈኑ። ሳቢና፣ በነገራችን ላይ ይሄ የኔ ትክክለኛ ታሪክ ነው እና እወድሻለሁ። ይሁትን በሙሉ ከአንቺ ጋር ማሳለፍ ፈልጋለሁ። አንቺስ? ያማል። ጤና የለህም? ዝግጁ ነኝ ያልከው? አዎ እኮ እኔ አንተን አግብቼ ልኖር? እኮ እኔ ከአንተ ጋር ልኖር? እንዴ ትወጂኝ የለ እንዴ? ፍቅሩ 3 አመት ሙሉ አብረን የኖርነው እኮ አንተ ራስህን ችለህ እኔንም ቤታችንን ወደ ተሻለ ህይወት ለውጣለህ ብዬ። ታዲያ እኮ ከዚህ በኋላ 1 አመት ምን 2 አመት መታገስ ካለብኝ እታገሳለሁ። እባክሽ አልወድህም እንዳትይ። አልወድህም አይደለ፣ አንተን አግብቶ መኖር ግን ፈጽሞ አላስብም። ቀልዷል። እየቀለድኩ አይደለ። ኧረ እንደ ሳቢና ክፋት ተናገሪ። የጊዜ ጉዳይ ሆኖ እንጂ እኮ ችግሩንም ሆነ ምንም ተጋግዘን እናሸንፈዋለን። አየንህ እኮ ስታሸንፈው ሀትር ሰው እንጂ እምትበላው በኔ እምትጠጣው በኔ እምትኖረው ነው ቤት። ሄውል ሴት ልጅ ነኝ፣ በዛ ላይ ደግሞ ወጣት። ካንቲ የተሻለ ህይወት እንዲኖረኝ ይፈልጋል። ከኔ ውጪ? አዎ። ምን ቆማችሁ ወሬ ታያላችሁ? ሰብስቡ እንጂ ቃውን ወዲ ፍቅር ምን ነው ዛሬ ስንቴ ዶሬ ባባ ተናነቀኝም ባ በቃ አንተ እንደው ለዘንድሮ ዘፋኝ መነሻ ሐሳብ ሆነ ፍቅር ወይ ኮፒራይት መብትህን አታስከብር ያንተ የትናንት የፕሮፖዛል ታሪክ ህዝብ ከመስማቱ የተነሳ በኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ላይ ይቅረብ እያለ ህዝቡ ቴሌቪዥን እየደወለ ይሄ ኢትዮጵያ ህዝብ ያው ወሬ ይወዳል ታውቃለህ በቃ ይደገም ይደገም ቢስ ማፋጭ የለም በስልክ እያለ አንተ እኔ አንተ ትደሰታለህ ብዬ እኮ ነው ዝም ብዬ መለፈልፉ ደግሞ እንኳን ቀረችብን ምን ማለት ነው እንኳን ቀረችብን ሻብዬ እኮ ናት የህይወት ህይወት የልብ ስትፋስ ስትፋስ ከመቼ ወዲያ ነው ደግሞ እሷ ያንተ ሳምባ የሆነችው ምንድን ነው ይሄ ፍቅር ሲይዛችሁ የሰውነት አካላችሁን አውጥቶ መፖሸር ቆይ ለአንተ ማን ነገረ እባክህ ወደ ሆስፒታል ስትሄዳግኝ አይኔ ምን ሆነችብኝ አረ በሩፋይን እንደው አይንህ እኮ አንተ ጋር ይቀመጥ። ኩላሊቷን አመማት? እሷ ኩላሊቷ ምን ያመማት? ወይኔ ወይኔ፣ ድህነቴ እኮ ነው እንደዚህ። እኔ በአንድ ኩላሊ መኖር እችላለሁ ድስቲ ስላት። የምር ብላታል? የፍቅር መስዋዕት እኮ ነው። እና ምን አለች? የኦፕራሲዮን ብር እያጠራቀምኩኝ ነው፣ ሲሞላልኝ ትሰጠኛለህ አለች። ወይኔ ሳቢና ምን አይነቷ ደፋር ናት! ለነገሩ መንታ አርባሽ በሚያክል ነገር እንኪስ አንተ ኩላሊትን ማፈልግ ከሆነ አውጥተን ሸጠን ከዚህ ከድህነት አረንቋ ውስጥ ሁለታችን ብንወጣ አይሻልም? 40 ሺህ ብር ነው ኩላሊት መሰለኝ።
እንግዲህ የዓለም ሁለተኛው ጦርነት በጀርመንና በደቡብ አፍሪካ አሸናፊነት በአሜሪካና በሩሲያ በአውሮፓ ህብረትና በተባበሩት መንግስታት ሽንፈት ተጠናቋል። የፌስቡክ ፕሮፋይል ፒክቸር ነው ያ? አያማ እኔ እንደዚህ ካሁን ትምርት ገባት አልገባት ብዬ የሁሉ መጻፍ ሸክም ይመጥቼ ከፊት ለፊት ኤግዛም እንደ ዘበኛ ቆሞ እየተበቀሽ የፌስቡክ ፒክቸር ታተኛል? ኡፍ በእናት ምንድነው የምጨቀጭቀኝ? ያለም ጦርነት ተባጨቁ ተጋደሉ እኔ ምን ይጠቅመኝ? እንዴት አንቺ አፍሪካ አይደለሽ እንዴ? ለአፍሪካ ጦርነት አይጠቅምም? ታዲያ ለምን ትማራለ? ለምን አትተዩ? Excuse me? What? ታዲያ ትምርቱ ካልጠቀመሽ ለምን ቤት ተቀምጠሽ ወይም በደላ ለባል መፈለግ? አለ በለዛ ደግሞ ሱቅ ተከፍቶልሽ ሱቁ ትቆሚ ያሻል። OMG አንተ እንዴ ጂኔ ሰው ነህ እንዴ? እንዴ አይ ቆይ ማሰቡ ነገር ነበር ግን በቃ ወሰን ነበር ያቃተኝ። በጣም አመሰግናለሁ። እሺ ችግር የለው። ማትጨረስን ማለት ነው። እሺ ሶሻል ስታዲ ከመጀመራችን በፊት አልገባ ነገር አለ እንዴ? አንተ ከመምጣት በፊት ሳጠና ነበር። ብራቮ ብራቮ ጨምራሃል ማለት ነው። እሺ ልክ እንደባለፈው ቀላል ጥያቄ ነው የምጠይቀው። የሁሉንም አጉር ነው የጠራነው? አዎ የ14ቱን አጉር። 14ቱን? 7ቱን ደግሞ ከየት አመጣው? ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን። የአርጀንቲና ዋና ከተማ ማን ናት? ካርቱም። እ? ከዚህ ካርቱም? አፍሪካ ውስጥ? ታዲያ ማን ናት? ባለፈው ቦነስ አረስ ነው ብያ ነገርኩም። ሺት ደርሼብን ነበር። እሺት ማረግ ነበር ደደ እንዴ? እሺ ወደ ሁለተኛው ጥያቄ። የሱማሌ ዋና ከተማ ማን ናት? አላት እንዴ? ደደብ መቋድሾ ማለት ያንተ አባት ስም ነው? ሂድ አባዬ። ትበል ይገኝ ነገርና አላንተ የዳልክ ይገኝ። እሺ አሁንስ አየሁ አይደል? ከእኔ በላይ ምንም ማረጋገጫ ያስፈልገኝ? ሄሎ ሳብዬ ነኝ ፍቅር። የአምሳ ብር ካርድ ልኬልሻለሁ። ፍቅር ግን ለምን አትሆኝም? በቃኝ አልኩህ አይደለ? እሱማ ቃለው። ለማንኛውም ከ30 ደቂቃ በኋላ ቤት እመጣለሁ። ቁልፉን ሱቅ አስቀምጥልኝ። አረ ችግር የለም በቤት ጠብቅሻለሁ። እሺ አንቺ ነኝ እንጂ ችግር የለው። ሳቢ መጣሽ? አይ ታውቁ ፍቅሩ ግርማ ሞገስ። ግርማ ሞገስ ይባላል። ፍቅሩ አስጨናቂ ቆንጆ ስም ያለ። የራሴን ቃል ውስጥ ነበር የመጣሁት። ሁሉንም ስመለከተው የኔ ነው። ምን አሰብክ እንዴ? ሳቢላ በቃይሉ ውስጥ ነው የመጣሁት። እና ሌላ ለምን መስሎ ነበር? እኔማ ስለኔና አንቺ ያለውን ነገር እናወራለን ብዬ ነበር። ምንም ስለኔና ስላንተ የምናወራው ነገር የለም። የኔና አንተ ነገር አልቆለታል። እሺ ይልቁንስ አሁን ከሻንጣ ላይ ልብስህን አንሳና ሻንጣ ይልብሳት። እኔ እኮ ጠዋት እጄ እግዚአብሔርን ስለምነው በታምሩ ቀይሮሽ አመጣሽ ነበር የመሰለኝ። አረ ፍቅሩ አይንህን ግለጥ ዴ። በ500 ብር ደግሞ 3 አመት ሙሉ ኖር እና አሁንም እንደዛ ሆነ እንድንኖር ነው የምትፈልገው? ክፉ ተናጋሪ አታደርገኝ። እኔ ራሴ ብዙ መቆም አልችልም። እኔም ሳቢና ይኸውልህ፣ እኔ ፍቅር ፍራሹን ተውለትና ሻንጣዬ ምናምን ሰብስብልኝ፣ ሌላ ቃውም ሰብስብልኝ።
አራ ጓደኛ ራሱ ሊያጠፋ ነው ተሎ ድረስለት። ጌታው ለማድረገው ነገር ይቀርበልኝ ስላልቻልኩኝ ነው። የኔ በህይወቴ መቆየት ምንም ጥቅም የለውም። እናቴ መቀላቀል ፈልጋለሁ። ምን ነው የሚያስቀጭ? ምን ነው የሚያስቀ? አረ ምንም እንዴ? በገዛ ቤታችን መሳቅ አንችልም እንዴ? ይሄ አንተ ቤት አይደለም፣ የፍቅሩ ቤት ነው። የሱ ቤት ማለት የኔ ቤት ማለት ነው። የኔ ቤት ማለት ደግሞ የሱ ቤት ማለት ነው። ስለዚህ ያንተ ቤት ስላልሆነ በቤት ያትበላ። ወይ እግዚአብሔር! ብላ ብላ ከክፍለ ከተማ ሰው ላከችልኝ። አፍርስታ ምን ሁሉ ነገር ወስና ጨርሰዋለች። አሁን ግርግዳ እና ጣራው ነው የቀረው። አፍርሱ ነው ሰርት ወሰር ጣራውንም ግርግዳውንም ሰርት። ቆይ እናንተ ትልቅ ሰዎች አላችሁ እንዴ? አለ ፍርድ ቤት ዝም ብላችሁ ሰው ቤት ሰፈራችሁ ትገባላችሁ እንዴ? እኛ ክፍለ ከተማ አይደለንም። አውራጃ እሱንም አይደለንም። አውራ ጎዳና እኛ ለራሳችን ጉዳይ ነው የመጣነው። አስጠኝ ፈልጋችሁ ነው? አዎ፣ በጣም ጎበዝ አስጠኝ ነው። ክፍለ ትምህርት ሚኒስቴር ራሱ እንትን ሰጥቶታል። ሲዮሲ አልፏል። ሲዮሲ አሁን ብዙ ወላጆች የሚፈልጉት ሴት አስጠኝ አይደለ? ይኸው ምን ይመስለ ኮርድ እና ሲዩ ያ መቼ ሰው ነው ሴት መሆኑ? ደግሞ ለሴት ሴት መሆን ብርቅ ነው እንዴ? ተጠራጥራችሁ እንዴ? ይኸው ኢናፍ። ስለዚህ ስላለው ነገር ሄደን መነጋገር እንችላለን። በቃ አንድ ደቂቃ ኦኬ። በበረኪና ያውም በቻይና በረኪና አልቻልኩማ እንዴ። አለም ሙሉ ጨለመብኝ እኮ። ምን ላ ለሞት ለሞት ጥላይ እንደዳ እንጫላለን። አብረን ብንሞት ምን ትጎዳ? አንተ እሺ ብትሆን በኔ ቦታ ምን ታረጋለህ እንዴ? አንድ አካል አንድ አምሳል አይደል? አልቻልኩማ። እሺ የታሉ ልጅ ሰውት? እስቲ ወደዛ ፈልጋችሁ ኑ ግቧ። ኑ ግቡ እንጂ እሱ ውስጥ ነው እንዴ? እሺ አውልቅ አውልቅ። እሺ ና ግቡ። አቤት! አንወርድም አንወርድም። አይ እግዚአብሔር ደግሞ እንደው ለእኔ ለምን እንደምቸኩል እኮ ነው ግራ የሚገባ። እኔ እኮ የመኪና እኮ ይቅጠኝ እኮ ነበር ያልኩት እኮ። ማነ ሹፌር፣ እባክህ ስለት አለብኝ በማርያም ቤተክርስቲያን በኩል ለብ የሚጠጣ ነገር ትፈልጋላችሁ? እዚህ ውስጥ ነው አይደል? አይ እኔ እንኳን አልፈልግም። ምን ትፈልጋለህ? ሻሜታ ይኖራችኋል? ወይ ወይ ለካዚ ውስጥ አይጠራም። ብዙ የሚጠጡ አልኮሎች አሉ። ውሃም ከፈለግ ሄልፕ ዮርሰል። እኔ አሁን እንጀራ ፈላጊ ነኝ። ለምን ባር ሬስታ ታርጉ? ዋት ባርቴንደር ማለት ነው? አዎ አዎ። ኮሚክ ነው እባክህ። አዎ ፍቅሩ። አቤት። ተጫወት እንጂ ምንድን ነው? እያዳመጥ ግል ምንድን ታዳመጠ? አይዞ በዚህ መኪና ታገባ ይሆናል። ማ ይሄ በዚህ መኪና ላይ ያገባ? ያውም ሳላ እሷ እኮ ባጃጅ ራሱ ይበዛባል። ዝም ብል። እሺ ግን አንተ አይዘግን አይዘግን፣ የእግዚአብሔር ነገር ለእኛ ደግሞ ፍጥነቱ። በረኪናህን ግጥም አድርገህ ግጥም ልትል ነው። አየግለው ይሄው ከነጫማ ገነት ገባ። ምንድን ራስህን ልታጠፋ ነበር? አዎ
ያው ኑሮ ሲመርሽ ምን ታረጋለሽ ብለሽ አያደ ቢ ኦልሞስት ለስት ሂም ቃሌን አጥፊ አደረ በላተኛ አድርገህ ነበር ታዲያ ምን ላድርግ ነገሮችን ሳላረጋግጥ ዲሳይድ ማድረጉ ከበደኝ ኦ ማይ ጋድ ሞቶ ነበርኩ አንተ ለምን እንደሆነ እዚህ መኪና ውስጥ የገባህ ምን አውቃለሁ ብለህ አንተ ለምን መጀመሪያ የገባህ ግቡ ተቀመጡ ተቀመጡ በመጀመሪያ ራሳችንን እናስተዋውቃችሁ ሶሎሜ ዳርስ አባላለሁ የሳያት ሆቴል ሲኦ ነኝ መክብብ ገዛኝ ይባላለሁ የሳያት ሆቴል 50% የሥራ ድርሻ ባለቤት ነገደ ክፍሉ ይባላለሁ አስጠኝ ነኝ ፍቅሩ አስጨናቂ ይባላለሁ ለጊዜው ሥራ የለኝም ግን 4 አመት የማስጠናት ልምድ አለኝ ሳያት ሆቴል ከተቋቋመ 15 አመት ሆኗል እንደሰማችሁት 50% ድርሻ ካላቸው ካትምክብ ጋር ሌላ የሥራ ባልደረባችን በመሆን አሜሪካ ሜሪላንድ ውስጥ የተቋቋመ ሆቴል ነው ይህ ባለ 4 ኮከብ ሆቴል ድርጅት 50% የሥራ ድርሻ ካለው ባልደረባዬ ወንድሜ ማለቱ ይቀለኛል ከዛሬ 15 አመት በፊት ስናቋቁም አሁን ለደረስንበት ታላቅ ትርፍ እንደርሳለን ብለን አልነበረም ከእግዚአብሔር ጋር ግን $150,000 መነሻነት ተከፍቶ በአሁን ሰዓት $20 million ኔትወርዝ ያለው ሆቴል ነው ግን እቅዳችን አላማውን ሳይሳካ በሚያሳዝን አጋጣሚ የድርጅታችን 50% ባለድርሻ ከባለቤታቸው ጋር በመኪና አደጋ በህይወት አጣናቸው ነፍሳቸውን ይማር ሀብታሙ ይሞታል እኔ እዚህ ማረቡ እያለሁ ስንት ሀገር የሚጠቅም ሰው ይሞታል በወቅቱ የጓደኛዬን አይሚን የወንድሜን በአደጋ መሞት ስሰማ ከውስጤ አንዱን የሰውነት ክፍል እንዳጣሁ ነው የቆጠርኩት ስለሆነም አቶ ምክ ይህንን ድርጅት ከወንድሜ ውጭ መስራት አልችልም ስላሉ ሊቢያ ስለሚገኝ አንድ ባለሀብት $10 million ተሽጧል እናም 25% ለማሻ አሜሪካ ለሚገኝ ልጃቸው ድርሻ ሆኗል እንዴ እሺ ቆይ እኔ ማንን ነው ማስጠናው እንዴ አበደን እንጂ ምን ማስጠናት ነው 20 ሚሊዮን 10 ሚሊዮን ሚሊዮን ፐርሰንት ኛ ምን አገባን በፐርሰንት እኮ አበደን እኮ አንተ ማገባ ፍቅሩን ያገባል ይሄ ሰው ይሄን ነገር ለቆ አሜሪካ ሲገባኮ ልክ እንደናንተው ስራ አጥ ነበር ግን ባደረገው ጥረትና ልፋት ለዚህ ሊበቃች ጥረትኛ እናውቅም እንዴ እስቲ እኔ አሜሪካው ሰዱኝና ዶላሩን እንዴት እንደማሰላፍል እኔ ማቀው እኔ እኮ የኢትዮጵያ ብር እኮ ማን ሆኖ ነው ቢኮን እንደዚህ እከካም ይሆንኩት ፍቅሩም ነው ግራ ገባ እንዴ ግራ ይገባኛል ገብቷል አንተ ምን ይገባኛል ደድብ ያለው እንጂ ሙድ እኮ ያዙብን እኮ ሀብታሞች እኮ መዝናኛቸውን ጨርሰው በደሃ ነው ሙድ የሚይዙታል ምንድነው ሽከኛን ፈልጉት ንገሩ ሸባው አንተላልኝ ይመስለው ፍቅሩ የምትመለከተው ሰው አጥጫናቂ ግለልኝ ይባላል። የሳያት ሆቴል 50% ባለ ድርሻና እንዲሁም ደግሞ ያንተ ወላጅ አባት። ከሞተ ቆረጅ ብዬ እኮ ነው። በደርግ ጊዜ እኮ ነው የሞተ የሰፈር ደላላ ነበርኩ። ደርግን ደላላ ሳቱን ያፓ ጆሮ ጠቢ ነው ብሎ የማላቆን አባቴን ደፉት ደፉት ምን ያለ እርግጠኛ ነህ ነፍሷን ይማሩና እናቴ እኮ ናት የነገረች በጣም ይዋደዱ ፍቅረኛሞች ነበሩ በፍቅራቸው ማይቀናባቸው ስላል ነበር በወቅቱ በነበረው ግርግር ደግሞ ሁለቱም ስራጦች ነበሩ በመሃል አንተ ተረከስክ ባንተ መረከስ ደግሞ ደስተኛ ያልነበሩ የእናት ቤተሰቦች አቶ ጨናቄ ማየት እንደሌለባት ይነግሯታል ከሳምንት በኋላ የወንዳያትህ
አሁን ለአንተ የተነገረህን ተረት ለእናትህ ነገር። በርግጥ አሳጭናቂ በደላላ ሙያ ላይ ነበሩ፣ ግን ዳርክ አልገደላቸውም። አይቼዋለሁ። ይህን ፊልም በእውነተኛ ታሪክ ላይ የተመሰረተ ፊልም እኮ ነው። እሺ፣ አንተ የእሱ ልጅ መሆንህን የተለያዩ መረጃዎች ስንወስድ ነው የቆየ ነው። ዲኤንኤ ምርመራ ማድረግ አልታየንም። የሚገርም እዚህ አጠገብ ሆኜ ሳወራ ከጓደኛ የገቆም የማወራ ያህል ነው የሚሰማኝ። ቀልድ ነው የያዛችሁት? ምንድን ነው? ለምን ትቀልዱብናላችሁ? ምናልባት ይህን ስትወስድ ቀላል መሆኑና እኛም ለዚህ ጉዳይ ስንል ከዛ ድረስ መምጣታችን ተመሰግነን ይሆናል። ምንድን ነው እሱ? ያንተ ድርሻ ነው። የኔ? የኛ? አሜሪካ ከሚገኘው ልጃቸው ጋር እኩል ሼር ነው የደረሰ። ስንት ነው? 50 ሚሊዮን። አባት ዋይዝ ሰው ነበር። አንተም ይሄን ገንዘብ ዋይዝ ሊተጠቀምበት። እሺ እሺ። ልደታን አንተ ትልቅ ሰው ነህ፣ አንቺም ትልቅ ሰው ነሽ። እሺ፣ ከአሁን በኋላ ግን ምንም ይሁን ምንም ራስን ለማጥፋት እንዳትሞክር። ኧረ ቅድምም ቢሆን ፕሮባ ነው፣ ደግሞም አልተፈቀደልን። እሺ፣ ለማንኛውም ላይፍ ፋይናንስ ብሮ መጨረስ ይችላል። እሺ፣ መልካም ቀን። መልካም ነው። ልደት እናውጣ ነበር። ኦኬ። ያው በወጣትነትሽ ከለፋሽ ከጣርሽ እንደዚህ ከቆጠርሽ እንደዚህ አይነት ብር ሊኖርሽ ይገባል። ገንዘብ በልጅነት ነው ይላል። እሺ፣ መታወቂያ አንስተኝ። እሺ፣ ይኸው። ፍቅሩ አስጨናቂ ማለት አንተ ነህ? እኔ ነኝ። ያው አንድ ነን። ያንተ መታወቂያ አንስተኝ። ይቅርታ፣ ይሄ መታወቂያ ጊዜ ስላለፈበት ቀበሌ ውስጥ አሳድሰው። በዚህ አይቻልም። እሱ ከፈረመልህ ፈርማለሁ። አንድ አካል አንድ አምሳል ይፈርምልኛል እሱ። ይቅርታ፣ ይሄን መታወቂያ ጊዜ አልፎበታል። አሁን ደግሞ መውጫ ሰዓታችን ስለደረሰ ነገ ጠዋት ይዛችሁት ነው። እጭ አይ፣ ምን አለ ይሄ መታወቂያ እንኳን ብታሳድስ። ለምን አውቃለሁ። 70 ስር ምን ታደርጋለህ? እኔ ገና ለገና ዛሬ ደህና ነገር ምንቸ ትበላለሁ ብዬ ለቀበሌ ለወረዳ ለአውራጃ ተናግሬ እሺ፣ አሁን ምን ይበቃል? ሂደህ አንቀ አይችልም። መጣሁልህ። ይሄ ቁንጫ ቤታችሁ ብትፈልጉ አከራዩት ብትፈልጉ አቃጥሩት ብዬ። ወይ ቁንጫ! አንተ ቁንጫ! ገና ቼኩ ሳይረጋገጥ የሰይጣን ጆሮ ይደፈን። አንተ እንዲህ አይባልም። ቼኩ ባይሳካስ? ተው ተው፣ አረ ተው። ስማነቄ ወይ በስማ፣ በ50 ሚሊዮን ብር 50 ቀዳዳ ድፍን ቱ ምን ነው በ50 ሚሊዮን ብር 50 ሚሊዮን የአፍሪካ ቀዳዳና 50 ሚሊዮን ችግ ድፍን። ድህነት ደና ሰንብጭ እልም ነው እንጂ እልም። ቆይ ግን በ50 ሚሊዮን ምንድን ነው የምናደርገው? ምን እንስራ? እኔ አንድ ሀሳብ አለኝ። ኦኬ። ለምን ከገጠር ማር እያስመጣን አንሸጥም? አንተ ራስህ ቀፎ ጭንቅላት፣ እኔ ምን እንደተማር ተምርሃል አንተ። እሺ ሌላ እንደውም አሪፍ ሀሳብ እስቲ በ50 ሚሊዮን ብር 50 ሚሊዮን ዶሮ ብልክሊን ተልበል። ብልክሊን ተንራዙ እኮ አንተ ዶሮ ሊሻ ነበረው አሉ። አንድ ዶሮ ከታመመ እኮ ፈንግላለ። ያንተ አስተሳሰብ ከዶሮ እንትን የጠበበ ነው። እንደውም ጣሊያን ምን ይላል መሰለ? ቴስታ ዲጋ ዲጋሊ ነው ይላል። ምን ማለት ነው? አንተ የዶሮ ጭንቅላት ማለት። እሺ ምን እንስራ? አሁን እኔ እናንተ እንተኛ። እሺ ደህና ደር
ጠፋብኝ። ከቻው ነው የሚሻለው። ደህና አደር። አጥፋው አጥፋው። እንዴ አይ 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 ቼኩ አይ ከኔ በላይ አይጣለ ብለ ነው። ይሄው ቼኩ ጠፋ መስሎኝ። ያ ጫፉን ያ ጫፉን እንደዚህ አሁንም ሽሮ ከልጅነት እስከ ወቀታችሁ ሽሮ። እኔ እኮ ምን ነው አመዳ ሆኑላል ሁሌ ሽሮ ቶ ማማናጁ ምንጀት አትር ምንጀት ይሁን አረት ተረተራላችሁ። አዎ ትላለህ እንዴ ሆዳ ቁንጣ ነው ማጅሉት። ሁለት ምንጀት ከሁለት እንቁላል ጋር ዝቅ በል ዝቅ በል። አንተ ሽሮ እንዳይ ዝቅ በል። እንደው ለአምስት አመት ሽሮ ከፍዬላችሁ እኔ ነገደ ትንሽ ነገር መጋበዝ ደስ አይለኝ። የሽሮ እርሻ አገዛላችኋል። ስማ እኔ ግን ዛሬ እንዴት ደስ እንዳለኝ ብታይ። አዎ እኔ ግን ትንሽ እየፈራው ነው። ሀብታም ወለድ የሚባሉ በሽታዎች አሉ። ስኳር፣ ደም ግፊት፣ ደም ብዛት የሚባሉ በሽታዎች አሉ። ለነገሩ ቀላል ናቸው። ያው ገንዘብ ስላለን እኛ በጌላ ረገናችን ጠዋት ቁልፍ ከጠረጴዛ ላይ ነሳን ተረጋርገን ሄደን እዛ ሩዋንዳ የሚባል ሀገር ደማችን አስቀይረን እንመጣለን። እሱ እኛን አይመለከትም። በምግብ ከሆነ ግን እዚህ እንበላለን። ሽሮ ታዲያ መመናሹ ጋር ጋደሚት እንዴ መታችሁ አይደል እንዴ ልጆች? እንዴት ዋሉ? እንዴት ዋል ፍቅርዬ? መመናሹ ከዚህ በኋላ የምንጨባበጠው እንደዚህ ነው። መመናሹ ከዚህ በኋላ ደህንነት ቀና ብሎ አያይንም። አልሰማውም እንዳለ ማኑ ኢቢኤስ ላይ ሙሉ ቀን የሚተላለፈው የኔና የሱ ቤተሰብ ያንተ ቤተሰብ እንዴ? እርግጠኛ ሲሆን ነግሮታል ወይዘሮ መመናሹ። የፕሌን ቲኬት ቆርጥልሻለሁ። ጋቢና ተቀምጠሽ ነገደደን። እኔ እስራኤል ሀገር ሄደሽ ትሞለኩሻለሽ። ከአንተ ጋር ጋቢና ውስጥ ተቀምጭ በአይሮፕላን። አይ ከኔ ጎን እንኳን አትቀመጭ። እኔ በግል አይሮፕላን ነው መጣ። አረ ተመስገን። ድህነት በአንዴ መርሳት ከባድ ነው። እኔ ነገደ ገና ለአንቺ ከዚህ በኋላ እንደውም መመናሹ የሚባለው ምግብ ቤት ይቀርና መማ አክሲዮን። ምንድን ነው ደግሞ አክሲዮን? እሱ ይከብድሻል። እኔ በግል ማስ ወይ የምላላችሁ የምላላችሁ ወይ አንተ እውነቱን ውሸት ሳታውቅ ዝም ብለህ ይሄማ የተረጋግጥና እኔ ራሴ እኮ አልገባኝም። ደህና ጥርስ እንዳለ ሰው ትስቃለህ። አሁን አስጭኛለሁ እባክህ። ሁለት ኮንቴነር ጥርስ አለ መርከብ ላይ። እሱ ሲመጣ ነው ሰላም። ታዲያስ? እግዚአብሔር ይመስገን። ቤተሰብ፣ ትዳር፣ ኑሮ? ኧረ አላገባሁም። አዎ ገንዘብ የለ ሰው ደግሞ እንዳታገቢ። እሺ ምን ልታዘዝ? አሳድሰው መጣ። እሺ እዚህ ጋር ስምና ፊርማን እንዴ ቃስበን
ምንድን ነው? ስርዝ ለዛ አርገ ደሞ ድጋሚ እንምጣ እንዴ? እኔ ና ቢሉኝ እንኳን አልመጣም እዚያ ተላልሁ እንጂ። አሃ ትንሽ አረፍ በሉና ጠብቁኝ ተመልሼ እመጣለሁ። ስንት ልታወጪ ነው? 300 ብር። ይቻላል እንዴ? ይቻላል። አንተ ስንት ልታወጣ ነው? እኔ 50 ሚሊዮን። በስምሽ ምን ላድርግልሽ? ማለት ቤት፣ አቶዝ ቤት። መልካም ቀን። ለራስሽ ብዬ ነው ቀረብሽ። ፍቅሩ አስጨናቂ። አቤት። አቤት። ገንዘባችሁ አልፏል። እዚያ አካውንት ከፍታችሁ ማስቀመጥ ፈልጉት ገንዘብ አለ? አዎ። ለምሳሌ ይሄ ሁሉ ገንዘብ ይዞ መንቀሳቀስ ጥሩ አይደለም። እሺ፣ ሁለት ኮድ ፎቶግራፍ ያስፈልጋል እና እቺ ፎርም ተሞሉልኝ ያላችሁ ምን ያህል ገንዘብ ማውጣት እንደምፈልጉ። ስንት እናውጣ? 400 ብር ነውጣ? 400 ብር ያለብህ ስለ መመናሹ ጋር 350 አለብን። ያ ደግሞ ገብጋባ 250 ብር ያሸምሱ። 3000 ብር ለምን አናውጣ? ይሻለናል። እራት ከኛ ጋር ብትሆኝስ? አምቧል ጋርዝ ተሰቀልክበት። አሪፍ ነው እሱ ነገር ሲሉ ሰምቻለሁ። ግን እኮ በፊት ታስታውሳለህ የምንጠጣው እንዳይርበን ንቅንቅ እንዳይርብን እኮ አቢር ነበር የምንጠጣው። ይህ ለምን አባቱ ነው አሁን በኋላ የማንጠጣው? የሚቅመሰ ውስጥ አሁን ቶሎን አውረድና ይህን የ50 ሚሊዮን ብር እቅዳችንን እዚህ ቦርድ ላይ እናስፈር። ዛሬ እንዲህ ከዛ ፊት ይህን ሁሉ ብር ለሰጠን ጌታ ምስጋና እናቅርብ እንጂ። አባታችን ሆይ ለዚህ ቀን ስላደረስከን እናመሰግናለን። አሜን። በህይወት እያለ ባላቅህም ይህን ሁሉ ብር ለሰጠኝ አባቴ አባታችን አቶ አስጨናቂ ነፍሶን ከነ ቤተሰቦቹ በገነት ያኖርልህ። አምላኬ ሆይ ይህን 50 ሚሊዮን ብር ሙሉ ለሙሉ ጥሩ ቦታ ዋላለሁ ብዬ ቃል ባልገባልህም የፍቅሩን ግን እኔ እንጃ። አዎ ጌታ ሆይ ይህን ብር የፍቅር አድርግልን ሳብዬ። አዳልጦት ነው ይቅር በለው። ገንዘብ ሲመጣ አብሮ ሴጣን ይመጣል ይባል። እንደው ይሄ ፍቅራችን ይቀንስ ይሆን? ኧረ አታስብ፣ እንደውም ይጨምራል። አምናለሁ። የ50 ሚሊዮን ብር መሪ እቅድ። አነሰ በዛ ከአምሳ ሊሆን እንደዚህ አይደለም። ይሻላል። 50 ሚሊዮን። አሁን ለሰው ልጆች የሚያስፈልጉ 3 መሰረታዊ ነገሮች አሉ። አንደኛ ቺክ። አዎ። እሺ፣ ሁለተኛ ቺክ። እንዴ? ሁለተኛም ቺክ? አዎ። እሺ፣ ሶስተኛስ? ቺክ።
አንደኛም ሁለተኛም ሶስተኛም ቺክ አዎ ብራችን በጠቅላላ ቺክ ላይ ብርክ ነው እንዴ የአዲስ አበባ ታምቆ ገዘውን ጫፈው በቺክ እሺ ቆይ ስራስ ምን ነው መንሳው ይሄን ፍሬ አራ ስራ አይደል ማሰራው ነው ቦሌ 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 ሂድ ቦርኮ ወደኛል ቦሌ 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 እኔ ቆንጆ አይይ አውቂ ቦርኮ ሄሎ አለቃ የቱ ጋር ናችሁ ተነስተልኝ ታደስ ሰላም ነው አለን አለን ቶክ አቶ ፍቅሩ ይባላል ኦኬ አልፍቁ ተነስተ ለጌታ ቴዲ ቅቤ ይባላል ቅቤ ነው እንዲያባተሱ እንዴ ችግር አለ ለጌታ ቶስ ስራ አጥሩ ነው ስራ አጥሩ ነው እግዚአብሔር ይመስገን ትንሽ ጥሬቃ ተወደደ ባክ የሆነ ነገር ወሰዳ አይ እንደለም እንደለም ያው ትናንትና እንደደወልኩልህ ትንሽ ማምሸት ፈልገን ነበር ምን ችግር አለ ከ16 ከ18 አመት የሆኑ ኮረዳዎች አንድ 35 5678 አራስ ከመቶ ይቻላል አውቃለሁ ያው ዛሬ ፌስ ቱ ፌስ ኢንተርቪው ነው እንጂ ሌላ ቀን መስልክ መጨረስ እንችላለን አነባለሁ እኮ ስላንተ እኮ ያው እናንተ ደስታችሁ ማለት እኔንም ቢሆን በትንሽ አስደሳችሁ ማለት ነገደ ምን አለት አራት እግር ነው የምትመጣው አንድ ይቅርታ ስለገባብኝ ሄሎ እንዴት ነው ሰላም ነው እ ለማ ኖ ሁለተኛ ነው ለሷ ለቅርብለት እንዴ ምን አካ የባንክ ዳለበት ሲባል ሰምቻለሁ በሁለት ቀን አበጥክ ጀለሴ ባለፈውም ችግር የለም ብለኛል ለይ
ባንክ ድርጅቱን ባህራጅ ሊሸጥበት ሲል ታንቆ ይሞተው። ለማንኛውም ሰርስ ደውላለሁ። እሺ እሺ፣ ቻው። ጥሩ፣ ለማንኛውም ጨረስ መሰለኝ ዛሬ። ያው ማታ እንደዋወላለን። ማታ ልጆቹን ይዤ እቀርባለሁ። እንገናኛለን። በቃ እሺ፣ ሰላም። አደ ፈታ በል እንጂ ፈታ። አዎ እንደሱ ፈገግ በል። እስቲ ኩታራ ብቻ እኮ ነው ያለው። በቃ እዚህ ቤት ሀብታም እኔ እናንተ ብቻ እኮ ነው። ምን እንዘዝ? ድራፍት ብለህ በኋላ እንዳታዋርደ እና ምን እንዘዝ ጠይቆ ና አልፍቅሩ አልፍቅሩ፣ እንደምን አለ? ጓደኞቼ ናቸው፣ መቀላቀል እንችላለን አይደል? በሚገባ። እዚህ ነበራችሁ እንዴ? ኖ፣ አሁን የመጣ ነው፣ እራት እየበላን ነበር። ኦኬ፣ በጣም ጥሩ። ታዲያ እንቀላቀላ? አዎ፣ እኔ ከእናንተ ጋር መቀላቀል እችላለሁ። ሳባ ናፈቀቼ እንዴ? ሳባ ማናት? ተመስገን ተመስገን። ወንድሜ ናስቲ ናስቲ፣ ምን ይምጣልሽ? እኔ ቆንጆ። ለእኔ ማርቲኒ ደብል ይሆንልኝ። አንቺስ ምን ይምጣልሽ? ለእኔ ሄነሲ ደብል። አንቺስ? ለእኔ ሎንግ አይላንድ። እዛ ሀገር ነበርሽ እንዴ? ሀገር አለው እንዴ? ሎንግ አይላንድ፣ ሾርት አይላንድ፣ ሚዲየም አይላንድ። ዋው! እኔ ራሴ አላውቀውም ነበር። በጣም የሚገርም ለምለም ሀገር። እንዴት ያለ ሀገር መሰለ! በጣም ሀብታሞች ናቸው እዛ የሚኖሩት፣ እና ቁማርተኞችና እነዚህ ማልቦሮ ኮፍያ ናቸው ሽጉጥ የሚይዙ ናቸው እዛ የሚኖሩት። የት ነው? አውሮፓ ጫፏ ላይ። የቱ? ይቺ ሾርት አይላንድ። ጊዜ ካላችሁ አንድ ቀን አብረን እንሄዳለን። እሺ። እንዲህ የሚባል ሀገር አለ እንዴ? ብር ካለ እንሰራዋለን። አዎ እንሰራዋለን። ጠጣ ጠጣ። ኢልቲ በናት አንደና የሚረባ ሰው የለም። ትርኪ ምርኪ ብቻ እኮ ነው። አንቺን የሚመጥን እኮ አንድ ሰው የለም። ዋው በጣም ስዊት ነህ። ዘ ሴም ቱ ዩ። ይኸው አንድ አንድ የሚረባ ሰው የለም። አንቺን የሚመጥን እኮ ምንም ሰው የለም። ታንክ ዩ። ማጨስ ይፈቅዳል? አታጭሽ። የዚህ ሀገር ሲጋራ አታጭሽ? አጭሽ አይቼዋለሁ። የየት ሀገር ሲጋራ ነበር የምታጭሰው? የጀርመን። ጀርመን ቢራ እንጂ ሲጋራ አለ እንዴ? ያው ሄደሽ ካላየሽው ማወቅ አይቻልም። መሄድ ያስፈልጋል። ጋይስ ያልሄዳችሁበት ሀገር የለማ? አዎ አዎ፣ በጣም ብዙ ሀገር ይሄዳል። አሁን ገሩዳ ነበር መሄድ የፈለገ፣ ሙቀቱ በጣም አይለኝ። እዛ ደግሞ መሄድ በጣም ከባድ። አይ አይ፣ አልፍቅሩ ድንግል እኮ ኮትን ለምን አወለከው? ያምርብ ነበር ሙቀቱ። የአንቺም ቀሚስ ታምራለች። ያ ዳልቼ ነው። ማንቺ ዳልቼ? እነሱን ሰፊዎች አውቃቸዋለሁ፣ ጎበዞች ናቸው።
about journalism. And to get a sense of how this building brings together the best of the BBC, you have to go a few floors. Hey! Get out of here! I'm a girl alone. Good morning. ወይ አፍራ አንደኛው ሺ ወጥን ብላ እንደነገ ያ እንደሱ ሻራ በቃ ሻሩ ሙሳጅ እንደር አንተ ወሬን ፈልክ ሻሩ አሁን ሰርከረ ልጅ ደግማለ መጥቶሽ ጠብቀኝ ተቀላቀላላችሁ በሚገባ በስንት ይሁንላችሁ በ10 በ20 በ30 ምን በቢት ይሁንላችሁ እሷ ደግሞ ምንድናት ከተማ ውስጥ እንደ ሽራሪት ውርውር ምትል መኪና አለች ስንት ናት 500,000 500,000 ብር ምን አላት ዶላርም ከቻላችሁ ዊካን እንደሱም አልጋ መታከራዩ ከሆነ ንብረት ነው ብለን ይዟለን አንተ ስነ ስርዓት አልጋ ብለህ መታናነቀት እኮ ባለ 3 ኮከብ ሆቴል ነው ኮኮሁን የሰጠችው ሚስቱ ነች አሉ። አተስነስነስ ግሮስ ዴ ግሮስ ምነካ ተረጋጋ እንጂ ቁጭ በል ቁጭ በል ዴ ወንድሞች እናንተም 500,000 ብር የሚመቻቻችሁ ከሆነ ደረቅ ቼክ ጽፋችሁ ማቅረብ ትችላላችሁ። ካልበለዚያም ሚስት ካላችሁ አቅርቡ። ሚስት? አዎ እኛ ሚስት የለን። እሱስ እኔም የለኝም። ይሄ ከይሲ በላት እንዴት ውም መሰለቻችሁ ግሩም እንዴ ለምን ፈርምሽ እሱ ነው የሚጫወተው? እሱ ነው? አዎ እሺ።
ልሳብ? እኔን ያስፈቀርከ ነው የምትሰበው? አዎ። ግባ ግባና ተጫወት ነው እስቲ። ላንሳ አንሳው። እሺ ጨረስክ? አዎ። የልቴር ነው። ሽንት ቤት። አንተስ? ላሸን ነው። ቁጭ በሉ። እሺ በሉ ፈረን ፈረን ማርጉምና ብንጫወት ይሻላል። አንተም ግቢው ሰፊ ነው፣ መኪና ማምጣት ይችላል። አንተም ደግሞ ያው ሚስት ነገ ራት እንዳለባት ነገራት። እሺ ቀስ ለጣ ታብነ ያስቸኩላል። ትሞክራል? እኔ ሞክሮ ደስ ይለኛል። ለኔ ምስጥ ሽን ብትል እንስ እንዴት እንደናፈከኝ። እንዴት አብና ለምን ታለቅሻለሽ? ያ ዙምባ። ቆይ ግን አንተ ግን ደስ ጨካኝ ምን አረክኝ? ወረበረ ቀጣን ጥቂት መጠየቅና ይህን እንዴት ትንፋ ሳትናገር ዝም ልቤት ትለቃ። እሽ ስልክን ስለምን አጠፋ? ሳብዬ ስልኬንማ የመስመር ስልክ አረኩት እኮ። ምንድን ነው የማየው ነገር? ምን በቃ የኔ አንተ ነገር መጨረሻው እንደዚህ ሆነ ማለት ነው? በቃ የኔ አንተ ነገር መጨረሻው ነው። መጀመሪያ አንፈልግህም ብለሽ እሺ አንቻለሽ። እኔ የሚቆጨኝ ምን ደረሰሽ? ላንቺ ቀለበት ያዋጣው 60 ነው። ነገ ሰባን ማን እንደዚህ ልትላታ እና ምን እና መጀመሪያ አንፈልግህም ማለች ምን አንብለ በረኪና እንደ ሎንግ አይላንድ ልጠጣ ስላ ነበር። ሎንግ አይላንድ እጂ አታጥምሱ ውድ መጠጣ እሱ ትልሳለ። ምን ምን እዚህ ታሪክ ይተናል። ቆይ ግን አንተ ሳትነግረኝ እስከዛ ድረስ እንዴት ትጠፋለህ? ምን ላድርግ ሳቢና? በቃ አልፈልግም ስትይኝ የጥላሽ መሰለኝና ራሴን ላጠፋ ነበር። እኔ ጌታ፣ እኔ እኮ ጠንካራ ሆነ ራስን እንድትችል ብዬ ነው። እንዴት የማልወድህ ይመስልሃል? የድህነት ፍቅር እኮ የትም አይገኝም። ግን ግርማ ሞገስስ? ኦፍ ግርማ ሞገስ ንጹህ ጓደኛዬ ነው አልኩህ አይደል? እሺ እሺ፣ በቃ ተው። ኩላልቲሽ እንዴት ነሽ? የኩላልቲን ነገር ተው። ኩላልቲን ተውና ምንድነው የማየው ነገር? ምንድነው ነገሩ? ምን ተገኝቶ ነው ማሬ? በቃ አቶ አስጨናቂ ማለትም አባቴ 50 ሚሊዮን ብር ሰጡኝ። 50 ሚሊዮን ብር አወረሱኝ። 50 ሚሊዮን ብር? ቆይ አታስጨናቂ አሉ እንዴ? አሜሪካ ነበሩ አሉ። በቃ
ቅርብ ጊዜ እንደሞቱ ነገሩኝና አሁ መቼም ስጋ ተቆርጦ አይታይ ያው ልጄ ነው ብለው 50 ሚሊዮን ብር ሰጡኝ እና ያንተ ቤት ነው ይሄ ሁሉ ያንተ ቤት ነው ሳቢና የኔ ብቻ ሳይሆን ያንቺም ቤት ነው የነግም ቤት ነው ና ውጪ ሰው ይፈልጋል ማን ነው ና ውጣና እናግራ አቶ ፍቅሩ ኦ ሰላም አንቺ ነሽ እንዴ ታሪያስ እንዴ ነሽ እንዴት ነው ሳባ ሰላም ይባላል የፍቅሩ ሚስት ነኝ ኦ አገባህ እንዴ ዲያራ ድሮ ሚስቱ ነኝ ፍቅረኛዬ ናት አዎ ኦ ጥሩ ነው ሰላም ምን እንጣጥኩስ ነገር ሻይ ቡና ኖ ቲንክ ዩ ምንም አልፈልግም እንዴ አረ እኔ ሴቷ ያያለሁ ምን ላምጣልሽ ኖ ቲንክ ዩ ምንም አልፈልግም ፍቅሩ ጠፋህኮ አትሊስት ምን ደረጃ ላይ እንዳለህ እንኳን አልነገርከንም በደና ነው በደና ነው ያው ሪሰርች ያረኩኝ ነበር አው ጥሩ ሶ ታሬ ተሻለ ስራ ብለህ አመጣም ነው ነህ እኔም እንዳባቴ ወደ ሆቴል ሙያው አመዝኛለሁ ዋው ኢምፕሬሲቭ ጥሩ ምርጫ ነው ያው አባቴን ሆቴል አንቺ ስለሆንሽ አስተዳደርሽው ይሄን ስራ ብጀምር ተተባብርኛልሽ በሚለው በጣም ደስተኛ ነኝ የሆነስ እንደዚህ ባጭር ጊዜ ውስጥ ደሞ ወደ ቢዝነስ ትገባለህ ብዬ አላሰብኩም ነበር አንዴ ስራማ ግድ ነው እኮ ስራ ግድ ነው አሁን በደንብ እየታየና ያተጨናቂ ልጅ መሆንን እሱ ከሆነ ደሞ ምርጫ ስራችን ቶሎ መጀመር እንችላለን የሆቴሉን ስም አስበበታል እሱን ጋር ብዙ ማሳሰብ አይደለም መጀመሪያ ቀላሚ ብዙ ስራዎች አሉ ያባቴን ሆቴል ስም ማን ነበር ያልሽኝ ሰዓት ሆቴል ያተጨናቂ ባለቤታቸው ስም ነው ለምን ሳባ ሆቴል አይባልም ይህ ፍቅር? ሳባ ሆቴል ችግራ ነው? እንደውም ታሪካዊ ስም ነው። አዎ ስሜ እኮ ታሪካዊ ነው። አንቺም ታሪካዊ ነሽ። ተይዟል ሳባ ሆቴል ይባላል። ቶ ለስሟ ትጨነቅበት የኔ እናት። እኔ ማሳስብበታለሁ። ኦኬ ችግር የለም። እሺ እኔ ልሂድ በቃ። ኦኬ በቃ እሺ ፍቅሩ ደውልልኝ። እሺ እንደውልልሻለን። ሰላም ቆይል ሸኝሽ Thank you she ciao እሺ ሰላም ቻው ቻው አይሽሮ ሽሮ ብሎ ዝም ነች እዚች ላይ ዳምስ ፍሬ ስጋ ጣል ቢደረግባት ወይ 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 ሳቢ የመጣሽ እንዴ ነይ የሽሮይን ሙያ ቀመሽልኝ ነይ ነይ ቀመሽ ሽሮ ማለት ታወራው ነው በልቼ መጣሁት ምግብ ብትበላ ኖሮ በዚህ ቅጥነት ላይ 40 ኪሎ ነበር የምጨምረው ቅጥነቴ ማውበቴ ነው አይገርምሽ ቆይ ግን አንቺ እንዳረብሽ ቀን በቀን ጸባይሽ የሚቀያየረው በሰላም ነው ሰሚ እንጂ ሰሚ እኔ ግን ከፊት ለፊቴ ምንም ደላ ነገር የለኝ እኔ ደግሞ ድል ያለ ሰርግ ታይ እንዴ አንተ ምን ላረኝ ላንተ ብዬ እኔ ከዱባይ ስደብ በኮንቴነር ላስጭ ምን ተጋጠመው ቆይ ልብ ውስጥ ምን እንደናስቀመጠችው ንጹህ ፍቅር ነው ይሄ ንጹህ ፍቅር እንደዚህ ከሆነ እኔ ባፊንጫይ ባሉት ቀዳዳ በሙሉ ይወጣ አሁን እንኳን በዚህ ሰዓት ካጠገብ ይሞን አይችልም ምን ላድርግ ይሄን ጥንቅላትን አትችል እንደ ኮምፒውተር ፎርማት አድርገ ለ5 አመት ሳባ ቢባል አንቲቫይረስ ላስጭንብ ይሆን እንዴ አረ ምን ይሸጣ ነገርኩ ከነገር ጋር ዋና ዋና መስል ቆይተ በጣም ነው ያው ቴንክ ዩ ይሰራልክ ቴንክ ዩ ቆንጆ ፍላሊ
ትይ ቀላል በላለው እንዴት ርሆኝ እንደነበር ብታይ። እሺ እኔ ፍቅር ብልጥ አርግልኝ። ማሽ ልክ ልድሮ ነው ምንም አልተቀየረም። ገና ኑር ሳይሆናል እንደ ድሮ ነው ማሽ። ይቅርታ ይኔ ማር። አሁን ደግሞ እሷ ጥር ቀርቀ ከበላ በኋላ አሪፍ ጊፍት ይሰጣል። ስጦታ ገዛሽል? የሚገዛለሁ እሱ ቤት ያለ ነው። ሳቢና ድንግልናሽን ድንግል እኮ አይደለሁ እንዴ? ድንግል ነሽ አይደለሁ? ነሽ አውቃለሁ። መቼ? እንዴት? እንዴ ከሁለት ወር ከ14 ቀን በፊት ቼክ አድርጌዋለሁ። ድለኝ በቃ። ወይ ሌላ ነገር ነው አልችል ያደረኩት ይሆናል፣ ግን እኔ እሱን አይደለም ፈልገው። ዋናው ፈቃደኝነትሽ ነው። ይኸው ዛሬ ተፈቀደላችሁ። ውይ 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 እንዴት እንደጠገብኩኝ ብታይ። ይህን የሚጣፍጥ ምግብ ለሰራሽልኝ ሚስቴ አመሰግናለሁ። ሸብሽ ኒማ ቤቴ ነው። ቤቴ እንዳንቺ አይነት ፈጣጣ ያየሁት እኔ ጦጣ ነሽ። ሻን ለማንኛውም ባለቴን ታርጭውበት። ባሌ ለማለት በቃሽ አንቺ ባሌ ለማለት እኔ ነገዳለሁ። ባልሰራል እኔ ነገዳለሁ። እኔ ቀድሜ እንዳልሰራለሁ። አንቺ መንደር ነሽ፣ የመንደር ጠላ። አሁን ግባ እናቴ ጋር። የመንደር ሄሎ ሳባ፣ ከአንቺ አሁን አንድ አጭር አማርኛ ነው የምፈልገው። ትወጂኛለሽ አትወጂኝም? አዎ አልወድም። እንግዲያውስ ነገ ዮሴፍ 10 ሰዓት መተሽ ቅበሪኝ። እሺ ለማናገር ፈልጋለሁ። እሺ ምን በሰላም ንገረኛ። ከልጅነት እስካሁን ድረስ ጓደኛ ማቾች ነበርን። ጓደኛ ጓደኛዬ ብለኸኝ አታውቅም እኮ። ወንድሜ ነበር የምትለኝ። እሺ ቀጥለሽ። ጥሩንም መጥፎንም ነገር አብረን አሳልፈናል።
እና እናም ከዚህ በኋላ እዚህ ቤት ውስጥ እኔና ሳባ ብቻ እንድንኖር ፈልጋለሁ። ማለትም እንደማንኛውም ጤነኛ ፍቅረኛ ነው። ጤነኛ ልከፍት ነው እወጣለሁ። መጀመሪያም እሷ እዚህ ቤት እያለች እኔ አብሬ አልኖርም ነበር። አትጨናነቅ፣ ምንም አትጨናነቅ። መጀመሪያም አመጣጤ እዚህ ለማደር አይደለም። ሰሎሜ ስለ ሆቴሉ ተነጋግራችሁ ቶሎ አሳውቁኝ ስላለች እና ለመነጋገር ነበር የመጣሁት። እሱንም ቢሆን በአንተ ቦታ ያለውን ስራ ሳባ ትክታ መስራት ስለምችል ያው እንደ ማንኛውም ጓደኛ ማቾች የሚያስፈልገኝ ነገር ካለ ደውላለሁ። እና ከዚህ በኋላ የምትፈልገኝ እንደ ማንኛውም ጓደኛ እንጂ በምንም ነገር ላይ አያገባህም እያልከኝ ነው? ከኔ እሷ በለጠችብህ? እሷ እኮ ወደፊት ሚስቴ ናት። ሚስቴ አትበል፣ ሚስቴ አትበል፣ ሌባ አልፈልግም ብላ ነው። ማ አላልኩ፣ እኔ እንደሱ አላልኩ። አሁንም ወደፊትም እወደዋለሁ። እኔ በጣም የሚያሳዝነኝ ከገንዘብህም ከጊዜህም ሳትሆን መቃት። ድጋሚ መሞት ትፈልጋለህ? ነገደ ፕሊዝ። እኔ ሞኝ አይደለሁም ራሴ የምገለው። ከድሮ ህይወቴ ብዙ ነገር ተምሬያለሁ። የት አለ የተማርከው? የት አለ በተግባራት? የት አለ የተማርከው? የት አለ? የት አለ? በቃ ሌላውን ነገር ሌላ ጊዜ እናወራለን። አሁን ግን ልውጣ። ንገረኝ፣ ልውጣ ወይ? አዎ ውጣ። አንቺ ወንድ ነሽ፣ አንተ ግን ቀሚስ ልበስ። ሃይ ጋይስ። ሃይ ሰሎም። ታዲያስ? ሃይ ሰሎም። ሰላም። ታዲያስ? ነገ ደስ ይታለ። መቼም ሰክሮ አድሮ መነሳት አቅቶታል። ነገር እንኳን ለስራችን ብዙ አስፈላጊነት ስላልታየን ከአሁን በኋላ በርቀት ብረዳ ይሻለን ብለን አስበን ነው። አዎ፣ ያው ከዚህ በኋላ ስለ ራሳችን ህይወት ነው መጨነቅ ያለብን። እንዴት እንዴት? ለነገሩ ለራስ የሚጠቅምን ራስ ታውቃለህ። ያ ልክ ብለሻል። በዛ ላይ ደግሞ እኔን አግኝተኛል። እንዴት እንደራበኝ አስተናጋጅ አረ አንድ ሰው ውይ፣ እነዚህ አስተናጋጆች እኮ ሲባሉ የዛሬ ጉዳያችን ሆቴሉን ዲዛይን የሚያደርግልን አርክቴክተር አግኝቻለሁ። አጋጣሚ ዛሬ ስላልተመቸው ነው። ነገ ከነገ ወዲያ ቢሮ ድረስ ሄደን እናናግረዋለን። ሌላ ጉዳይ ደግሞ ዲዛይኑ ካለቀ በኋላ የሚፈጀውን ገንዘብ አውጥተን ለባንክ ፕሮፖዛል ማቅረብ ይጠበቅብናል። ጥሩ አድርገሻል። አሁን እዚያ ጋር 30% ኦፍ ዳውን ካደረግ ደርስቶ 70% ዋን ከቨር ያደርገዋል። ቆይ አልገባኝም። ምንድነው ሆቴሉ የሁለታችሁ ሼር ነው እንዴ? አይደለም፣ ሰሎሜ በሚያው ላይ ብዙ ልምድ ስላላት እሷን ኮንትሮል የምታደርገው ሆቴሉ። ኦኬ፣ እንደዛ ጥሩ። ኦኬ፣ ጥሩ። የተረፈውን ነገር በአግባቡ ቢሮ ተገናኝተን እናነጋግራለን። እሺ።
እኔ ራሱ እንዴት እንደራበኝ። ይቅርታ። ሄሎ እንዴት ነህ ነገረ? ደህና እንዴ ነህ ሶሎሚ? ቅድም ፍቅሩና ሳባን አግኝቻቸው ነበር። ነገዚህ በኋላ ጓደኝነታችን በሩቁ ምናምን ነገር አሉኝ። እንደዛ ወረ እንግዲህ ገንዘብ መጣና ከእናንተ ጓደኝነት ጋር ምንም የሚያገናኘው ነገር አለ? አገናኘው እንግዲህ። ገንዘቡም የራሱ ነው ይጣፍጥለት። ግን አንቺ ብትመክሪው ጥሩ ነው። ልጅቷ አይኑን አውረዋለች። ለማንኛውም ሰሞኑን እናገኛለሁ እናወራለን። እሺ ደህና ደህና። ሃሎ ነኛው ማልበል በምን ጉዳይ? እሺ መጥ እሺ። ከታች አንተ እንድናናግር ልከውን ነበር። አንተ ፍቅሩ ማለት እርሶ ነው? አዎ ነኝ። አዎ እኛ ነን። ይቅርታ ልታፈጥን ትችላለህ? በጣም ቸኩላል። እሺ ትላንት ከፍርድ ቤት በደረሰን ደብዳቤ በእርሶ አካውንት ያለው ገንዘብ በህገወጥ መልኩ የተከማቸ ስለመሆኑ ጥቆማ ስለቀረበበት ሂሳቡ እንዳይንቀሳቀስ ለጊዜው ታግዷል። ይህኔ ማለት ነው? ተሳስተ እንዲያውል እሱን ከኛ ጋር ሳይሆን ከሚመለከተው አካል ጋር ሄዶ ቢጠይቁ ይሻላል። ለጊዜው እቺን ደስ ያለው ተሳስተ መሆናለ። ፍርድ ቤት ነው እኮ የሚለው ታግዷል። እና የት ሄድ መጠየቅ ምንችለው? እንግዲህ ሂዱና ፖሊስ ጣቢያ አናግሯቸው። ወይኔ ልጅ ብር እኮ ጉዳ መጣ እንዴ! ብሩን ያገኘሁት ከአባቴ እኮ ነው። ያው ሊሆን ይችላል። ይህን ሰውዬ ታውቋል? ፎቶ እንጂ የተነሳሁት እኮ ሌላ ምንም አላረኩም። ደግሞ በመጠጣዬ ነው። ምንም ያልነበረ አስጠኛ የነበርክ ልጅ ከሰማይ መና የወረደ በሚመስል ገንዘብ ስትጥለቀለቅና በዛ ላይ ደግሞ ከነዚህ አራት አበዳሪዎች ጋር የጠበቀ ጓደኝነት መስርተ ከነሱም ጋር ስራ ውስጥ በመስራት እንድንጠረጥር አድርጎ ነው። የመጥሪያ ወረቀትም ለመስጠት ፈልገን አድራሻን ማግኘት ስላልቻልን የነበረው አማራጭ የባንክ ገንዘብን በፍርድ ቤት እንዳይንቀሳቀስ ማሳገር ነው። አሁንም ቢሆን ነገሩ በደንብ እስኪጣራ ድረስ ከሀገር መውጣትም ሆነ የባንክ ሂሳብን ማንቀሳቀስ አትችልም። ሄሎ ሰሎሚ፣ ልደውልልሽ ነው የደወልከው። ሰማሽ አይደል ጉዱ? ምን ስትሉ ተዋውቃችሁ ነው? በእናትህ እኔማ ምን አደርጋለሁ ብለሽ ነው? ያ ሰበበኛ ነገደ ነው እንጂ እንደዚህ መሀት ውስጥ የከተተኝ። እኔ አሁን ለማንኛውም እነሱን አናግሪያቸው እየተመለስኩ ነው። እባክሽ እኔ እና እሱ እንመካከል። በቃ 5 ሚኒትስ ታይም። ኦኬ ባይ። ቦርሳሽ በጣም ታምራለች። እኔ ራሴ ትናንት ገዝቻታለሁ። እውነት? እኔ እንደው ሪሉን ነው የገዛሁት። ግቢ
እንዴት ነው ሰሎሜ? እንዴት ነው ሰሎሜ? ገንዘቤ ነገ ከነገ ወዲያ የሚለቀቅ ይመስልሻል? አይመስለኝም። አይመስለኝም። እሺ ከነገ ወዲያ ወዲያስ ነው እንዴ? ቢያንስ የተወሰነ ያክል ገንዘብ ይስጡንና ከዛ በኋላ የተቀረውን ሲጣራ ይሰጡ። አዎ ቢያንስ የዱባይ ቲኬቲንግ ቀሩት በኋላ ሌላው ቀስ ብሎ ይደርሳል። እኔ ግን ከሳቸዋል። እንዲያው በሰው ገንዘብ እንደዚህ ድርቅ ማለት አለ እንዴ? ዋና ኢንስፔክተር እንዳነገረኝ ከሆነ ገንዘቡ ከእነሱ ጋር ግንኙነት እንዳለው ከተረጋገጠ ሙሉ ለሙሉ ለመንግስት ገቢ ሆኑና ፍቅሩም እስከ 20 ዓመት እስራት ይጠብቃል። የመድኃኒዓለም ያለ 20 ዓመት ለመንግስት ገቢ ይሆናል። እስር ቤት ትገባለ ነው ምት? ወይኔ ዱባይ ቀረው ማለት ነው። ወይኔ ሰዎቹ በጣም ከባድ ወንጀሎችን አዲስ አበባ ውስጥ መስራት ከጀመሩ ቆይተዋል። ኢቨን ኮኬን በተባለ አደንዛዥ ዕፅ ራሱ ይጠረጠራሉ። ምን ታደርገዋለህ? አንዳንድ አዲስ አበባ ሀብታም ገንዘብ ሲያገኝ የሚያደርገውን አያውቅም። ብቻ በቃኝ የሚል ሀብታም ስለሌለ ከ90% በላይ ወደ ሌላ ወንጀል ነው የሚገባው። ቆይ የፍቅሩ ኬስ ተጣርቶ ነጻ ከሆነ ገንዘቡን ለመንግስት ገቢ አይሆንም ማለት ነው አይደል? ኦፍኮርስ ለባቱ ገንዘብ አይደል እኮ ነው ብሩ ከኔ ነው። እሺ እስኪ ጣራ ድረስ ምን ያህል ጊዜ ይፈጃል? ወር እሱን ግን የሚገመት አልችልም። ዋና ኢንስፔክተር እንደነገረን ከሆነ በተመሳሳይ ጊዜ ገንዘቡ የተያዘበት አንድ ባለሀብት ከ4 ዓመት በኋላ ነው የተለቀቀለት። 4 ዓመት እኮ 4 ዓመት እና እግዚአብሔር አሳይተ ትነሳኛለ። አዞ ፍቅሩ እንደሱ አስበል። አምሽር ደግሞ ያንተ ኬስ ቶሎ እንደሚያልቅልህ ባይ ዘ ወይ ለሬስቶራንት የሚሆን አሪፍ ቦታ አገኘሁ። እንደዋወል በቃ። ባንክ ያለው ገንዘብ ለረጅም ጊዜ ቢታገድ እንኳን ለቤት መስሪያ ብዬ ለሪል ስቴት የከፈልኩት ብር አለ። በቃ አልፈልገውም፣ መልስልኝ እላቸዋለሁ። እንዴ 300 ሺህ ብር 300 ሺህ ብር! በጣም ደስ ይላል። በጣም ሳቢና፣ ነገ በጠዋት ወደ ባንክ፣ ከዛ እነሱ የሚሉን መልስ ከሰማን በኋላ ወደ ሪል ስቴት። አዎ ሳቢያ፣ አዎ አዎ። ታውቃለህ እኔ እናንተ ግን ሀብታም ስንሆን ነው የሚያምርብን። ኧረ ሳቢና፣ ደሃም ሆነን እኮ ብዙ ሰው ይቀናብን ነበር። ማነው ደግሞ የሚቀናብን? ባዶ ሱቁ ሸምሱ። ሳቢና ግን ምንም ይሁን ምንም እወድሻለሁ። እኔ ግን አልፍቅሩን ነው የምወደው። ሄሎ። ሀሎ ሳቢና። ምን ተባለ? ምን እባክሽ፣ ለግንባታ የወጣው ብር እንደማይመለስና እንዲሁም ተጨማሪ ከ15 ቀን በኋላ 300 ሺህ ብር መክፈል እንዳለብኝ ነገሩኝ። ሌላ ተጨማሪ 300 ሺህ ብር አሉ። እንግዲህ ምን ታደርጊዋለሽ? በቃ ሌላ መፍትሄ የለው አይመስለኝም። እሺ እሺ። ይቅርታ አቶ ፍቅሩ። አቤት። የአስር ቀን ሂሳብ ስላለበት ይክፈሉ። እሺ ይከፍላል። ሳቢና ሳቢና
እንዴ ከዚህ ማሪ በጣም ነው ማምረው ላናግራ እሺ ደሞ ምን ቀረሽ ትንሽ አቀኝ ይመጣው እኔ እንደዛ እንደ ፍቅሩ የፋሲካ በግ መስልሻለሁ እንዴ አታኝም ተክላ መስይ ተክላ እኮ ነኝ ተክላ ነኝ ወቂ አታልቅሽ ለክሶ መፍቴው አይሆን ይልቁንስ መፍቴው እንደሆነ ልንገርሽ ምንድነው መፍቴው አንዴ ጠብቂኝ አንቺ ወተቱን ቺኳ ጨርሷለች ራስ በልታን እንዴ? አዎ በልቼ ነበር። ወይን ልጠጣ ያሰብኩ ነበር ይመጣ። ፍልቃል? ማላተይን ይልሽ? ስንስቶ ተረጋጋ ዛሬ ተፈጠረውን ነገር ማመን አልቻልኩም በጣም ነው በጣም ተፈጥሯል ወና ቁም ነገሩ ከዚህ በኋላ ምን ማድረግ እንዳለብኝ ማሰብ ነው እሱስ ልክ ነሽ ግን በጣም አመሰግናለሁ እንደዚህ ነገር ተፈጥሮ ሸክም ሆነብሻለሁ በያስብ ያላቀ ምንም አይደለም ደሞ ታስቸግረኝ ዛሬና እሱስ ልክ ነሽ ቀይ ደስ ላይ ነበር ግን ነገ ጓደኛዬ ከውጭ ስለመጣ ትንሽ አይቤት ያስፈልጋል መቼም ትረዳኛለህ አይደል አንተ ስለዛ አይደለ ነገ ለኔ አልሰጣው አሁንም ቢሆን ግን አግኝተህ ይቅርታ መጠየቅ አለብህ ሰዎች ችግርን ይፈሩታል ይጠሉታል የችግር ጥሩ ጎኑ ግን የሰው ማንነት ያሳያል በችግር ጊዜ ከጎንህ የነበረ ሰው በደስታ ጊዜም አያስከፋህም ያኑላ ነገር አድርገው አይኔን የሚመስልሽ እሱንም ካልመከርከው አታቆምኩ የድሮ ፍቅራችን ይሻለ ነበር ብር መጥቷል ያየን ምናልባት ተምረት አልፈበት ይሆናል አራስ ተምሮኝ ባለ
እንካ ይሄና ቁርስ ብላ። ይሄን ማውቀል ከብደኛል። ከቤት ማባረር ነው የሚከብደው ወይስ 100 ብር መቀበል ነው የሚከብደው? አንተ የሰው ጥጃ ያው ማንንም ሰው የሚያደርግ የሰው ጥጃ አመንክ? አመኛለሁ። ምኑ የሰው ጥጃ ምኑ? አመረ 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 ፍቅሩ ጥጃ ያለ ጥጃ። በጣም ነው የማመሰግነው። በጣም እሺ። የእሷ መልስ ደግሞ ከዚች ላይ አንድ ሶስት ጉርሻ ለኔ። ፍቅር ብራ እንጂ እሺ ይበለው። እንዲህ አይነት ምግብ ከበላን እኮ ቢፎር ክራይስት አይደለ? ስማውን በዚህ ላይ ማታ ሽሮ ፈሳችን ላጥ ስናደርግ ሽሮ ፈሳስ እዚህ ላይ ሽሮ ፈሳስ በልቼ እዚህ ገብተው የአፓርታይድ ጦርነት ይነሳ። ሶሎሜ ተባረኪ። እኔ ደግሞ ዛሬ የሬስቶራንት ሲኒ መከፈት ምክንያት በማድረግ ምሳ ልጋብዛችሁ ብዬ ነው። ደግሞ በጣም ነው የማመሰግነው ስለረዳችሁኝ። አረ ምንም ችግር የለውም። ደግሞ ግዴታችን ነው አይደል? አዎ ነው እንጂ ግዴታችን እኮ ነው። እንዴት ያለ አስማተኛ ምግብ! ውይ ውይ ውይ! ሶሎሜ እጅሽ ይባረክ። የጣፈጠ ትዳር ይስጥሽ። ወደድከ እንዴ? ወደድከ ብቻ አታይም እንዴ ምላሴ ሲንቀሸቀይ ውስጥ ይጠራሻል። ምንድን ዛሬ አንተ ነው ትከፍላ? ነገ ከፍርድ ቤት ለፍቅሩ ገንዘቡ እገዳው ተነስቷል። እኔ አንድ አሪፍ ሀሳብ አለ። ምን? የሆቴሉን ስም ማንም በለ። እሱን አስበንበት በደንብ ስርዓት እናወራለን። አሁን ወደ ባንክ። በጣም አመሰግናለሁ። ከዚህ በኋላ የተቸገሩ ሰዎችን ለመርዳት ዝግጁ ነኝ። ምንም ችግር የለውም። እርዳታህን ከቀሩ ሰው መጀመር ትችላለህ። ምን ዋየ? እኔ ረጅ እንጂ ተረጃ አይደለሁም። እሺ፣ የኔ ብር ማለት ያንተ ብር ወደነ ና። ይልቅ የምትረዳውን ሰው ላሳይ። ና ና ላሳይ። እንዴት ነሽ? ሰው አሞኛል። ታከምሽ? ማን ነው የሚያስታምምሽ? ጓደኛዬ። የት ሄዳ ነው ታዲያ? ስራ ነች። 12 ሰዓት ነው የምትመጣው። ፍቅሩ
እባክህን ይቅርታ አድርግልኝ። በሰራሁት በጣም ተጸጽቻለሁ። ይቅርባልሽማ፣ እዚህ ድረስ አልመጣም። መታመምሽን ነገደን የነገረኝ። ይልቁንስ እሱን ይቅርታ ጠይቀው። ነገደ ይውል። አይ አትጨናቂ፣ ምንም አይደል። በእርግጠኝነት ፍቅር ውር ነው የሚባለው አባባል እኔን አይተው ያወጡት ነው ይመስለኝ። ከአንቺ ጋር ያሳለፍኩትን ጊዜ አንዱንም ቀን አላማረውም። ኢቭን ራሴን ላጠፋ ያልኩበትን ቀን እንደ ትልቅ መማሪያ ነው የምቆጥሩ። ሁሌም ቢሆን ልቤ ውስጥ ትልቅ ቦታ አለሽ። አንቺን በሙሉ ጤነኝነት ማየት የሁልጊዜ ምኞቴ ነው። በምኞትም አልቀረውም። በዚህ ከእግዚአብሔር ጋር ሕይወትሽን አድኝ። እግዚአብሔር ይማርሽ። እግዚአብሔር ይማርሽ። አንደኛ ስራ። አዎ። እሺ፣ ሁለተኛ ስ አሁንም ስራ። አዎ። እሺ፣ ሶስተኛ ስ እንዴ? ምን ነው ሶስተኛም ስራ?